መጠቀሚያው ሲያደርገን እግዚአብሔር መልካም ስለሆነ ኢየሱስ ጌታ ነው ይበልጡን ደግሞ እድለኛ ነኝ በእናንተ ፊት መሆኔ በዛ ላይ ደግሞ ካናዳ መምጣቴ የጸሎት ይመልስ ነው እውነት ለምን ብትሉኝ ያው የራሴ ጉዳይ ስላለኝ ማለት ነው የፋሚሊ እንትን ስላለኝ ምታቁ ሰዎች አላችሁ ኤልሲዬ ታቃለች ኤፍ ያቃል ቹቺዬ በጣም አውርተናል በግልጽ ማለት ነው እና ዝም ብሎ መጠበቅ መልስ ከእግዚአብሔር ዘንድ እንዲመጣ ያደርጋል ምን ልላችሁ ነው በቃ ማጉረምረም እስኪያቅተኝ ድረስ እግዚአብሔርን አመሰግን ነበር ማጉረምረም ኃጢያት ስለሆነ ማለት ነው ኃጢያት ነው መጽሐፍ ቅዱስ ሲናገር የመከራን ቀን ምን ብዬ ነው ያለው ዝም ብዬ ተጠብቃለሁ አለና ከስር ያለው ስታነቡ ምንም እንኳን በለስ ባታፈራ ይላል የሰው ርሻ ገብቶ አይደለም በለስ ያየው እድሜ ልኩን የተንከባከባት በለስ በጊዜው መጨረሻ ማፍራት በሚገባት ጊዜ ላይ ምንም አልሰጠችው እርሾች መብልም ባይሰጡ አለ ለፍቶ በቀኑ መጨረሻ ምንም የሰበሰባቸው ከገበያ ቦታ ወጥቶ የገዛቸው ከብቶች ጋጣ ውስጥ ሲያያቸው የሉ ነገር ግን የመከራን ገን ምን አለ ዝም ከዛ በኋላ መጨረሻው ላይ ምንድነው የሚለው በከፍታዎች ላይ ያስከደኛል ነው የሚለው እንደ ዋላ አግሮቼን ያበረታል ይላል ሃሌሉያ ስለዚህ በዝምታ ውስጥ እግዚአብሔር መልስ አለው ኢየሱስ ጌታ ነው ስለዚህ ችግራችሁን እድሜ ማለት ችግራችሁን እንትን የሚልበትን ስፍራ ይሰጣል ፍቃዱም ከሆነ ደግሞ ያ ነገር ይወገዳል ኢየሱስ ጌታ ነው ያ አይደለም ዲል አናረግም ከእሱ ጋር ቢሆን ባይሆን ቢፈወስ ባይፈወስ እግዚአብሔር ነው አሜን ኢየሱስ ክርስቶስ ጌታ ነው እና ደስ ብሎኛል ስለተጋበዛችሁኝ በጣም በቃ የልጅነት ጓደኞቼን አገኘው የሳውዝ አፍሪካ ኬብሮን ቤተክርስቲያን ስናገለግል የነበሩትን ሰዎች አገኘው አሁን ቦታው አጭር ማለት ጊዜ እንዳላረዘም ብዬ ነው እንዴት ካለ ነገር መሰላችሁ ያወጣችን ቹቹዬ በልጅነት በማስተዋል በማልችልበት ጠላት ወደማይሆን ጎዳና ሊከተኝ ብሎ እንዴት ብላ ድምጽ እንደሰማች አላቀም ሷም ልጅ ነበረች ያኔ ግን በቃ እንዲጉትት አድርጋ ነው ያወጣችን ኢየሱስ ጌታ ነው እዚህ ጋር ስንቆም ብዙ ሰዎች አሉ ከጀርባ እነሱ መጣራት አለባቸው መረሳት የለባቸውም ኢየሱስ ጌታ ነው ኤልሲዬ ደግሞ በሷ ቀን ወርሺፕ ማምለክ ወርሺፕ በሚታደርግበት ቀን ሂጃንቺ ውጪ ያለች ማይክ ተሰጠኝ ነበር ገባችሁ አይደል ኤልሲዬ ጌታ ኢየሱስ ይባርክሽ በእውነት ራስዋን ስለሷ አቅም ነው ማጣው ስናገር ኢየሱስ ጌታ እንደ ሰው መልእክት አለኝ ብዬ መውጣት ምችል ልጅ አይደለሁም ዝማሬ ስትቀበሉ ለህዝብ አይደል ግን ያንን መድረኩንም ስታጡት አንዳንድ ሰዎችን ያስቀድምላችኋል እግዚአብሔር በእነሱ ተራ እናንተን ያቆማችኋል ስለዚህ እግዚአብሔር ይባርክሽ ጌታ ይባርክ ምንም ስለዚህ አሉ ሰልፍ የሚይዙ ብዙ ሰዎች አሉ ከጀርባ ለላችሁ ፈልጌ ነው ስለነሱ ሁሉ እግዚአብሔር ይባረክ ጌታ ኢየሱስ መልካም ነው እስቲ ጌታን እናመሰግነዋለን በተለያየ ነገር ውስጥ ያላችሁ ሰዎች ዝም በሉ እሺ ዝም ጌታ ሆይ ዝም ብለን እንጠብቃለን ስንፍናን በመናገር ወደ ኋላ አንቀርም እግዚአብሔር ሆይ ካንተ ጋር ስንፍናን አንነጋገርም አንተ ያለውን ከሆነ አንተ አታይም ወይ ማለት ስድብ ነው እነቴን ነው ምላችሁ ወገኖች ጌታ ሆይ አትሰማም ወይ ማለት ስድብ ነው ጌታ እግዚአብሔር ሆይ ዝም ብለን እንጠብቃለን አንተ ትልቅ ነህ በመስጋና ሰረገላ ወደ ላይ ከፍ ያለን እንወጣለን ታላቅነትን እንናገራለን ብርቱነትን እንናገራለን እግዚአብሔር አባቶ ሃሌሉያ ዋው ሃሌሉያ ሃሌሉያ
ወደዚህ ስመጣ ፕሌን ውስጥ በቃ ሳላውቀው በቃ አምባይን ሁሉ መቆጣጣር አቃተኝ። ደመናው ጥጥ ይመስላል በቃ ጥጥ መጨረሻው ማይታየም። ደሞ ልንመጣው ልናርፍ ስንልም ወደዚህ ደሞ መሪቱ ነጭ ለብሷል። አብየት እግዚአብሔር አልኩኝ በቃ እግዚአብሔር ትልቅ ነው። አሜን። እንኳንስ ተራራ ከመያክለው ከኛ ችግር አይደለም እግዚአብሔር ከሰማዩም በላይ ነው። እግዚአብሔር ከደመናው በላይ ነው። ሃሌሉያ ሃሌሉያ። ስለዚህ አቅም የለንም አቅም የለንም። ኦባራሻ ታባዲያ ማሳክሬ ፔሌሌ ቦሻና ማዲያ። እግዚአብሔር አንተ ትልቅ እግዚአብሔር አንተ ትልቅ ነህ። ስለዚህ ዝም ብለን እንጠብቃለን። ጌታ እግዚአብሔር ሆይ በህይወታችን የሚያልፈው ነገር ሁሉ በእኛ ልትወራረድ ብለህ ነው። ጠላት ለክስ ሁሌ እንደሚቆማት ዘንግ ወገኖቼ ሊከስ ይቆማል ሊከስ ይቆማል። እግዚአብሔርም ይወራረዳል። ውርርድ ላይ ናችሁ። በተለያየ ቻሌንጅ ውስጥ ያላችሁ ሰዎች እግዚአብሔርና ጠላት እየተወራረዱባችሁ ነው። ኢየሱስ ጌታ ነው። ነገሩ ማለፉ ወደ ተሻለ ነገር ወደ ከፍታ ወደ ተራራ መውጣታችን አይቀርም። ኢየሱስ ጌታ ነው። ሃሌሉያ ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ስንፍናን ባንተ ላይ አንናገርም። ከብቶቹን እሳቶች በእሳት በላቸው ከሰማይ እንደዚህ ሆነ ብለው ባሉት ጊዜ ኢዮብም ሰገደ። በእግዚአብሔርም ላይ ስንፍናን አልተናገረም። እግዚአብሔር ሆይ ዝም ብለን እንጠብቃለን። ሃሌሉያ። ስንፍናን በመናገር ጠላታችንን አናስደንቀውም። ወይም ደግሞ እግዚአብሔር ሆይ እጅ ትንሽ እንደሆነች እግዚአብሔር ሆይ እንደማትረዳና እንደማትታይ ቆሞ ሊመሰክር ሊናገር የሚቆመውን ጠላት አናስደስተውም። አንተ እግዚአብሔር ትልቅ ነህ። ከተራራው በላይ ነህ እግዚአብሔር ሆይ። ከሸለቆ በላይ ነህ እግዚአብሔር ሆይ። ሃሌሉያ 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 ሃሌሉያ። ቀኝ ክንድ የፊት ብርሃን ነው እየመራ አስርቆ ሚያስኬደኝ። ከሚጠሉኝ ንጥቂያ ከለላዬ አንተ ኮነ ጎጆዬ የሆንከኝ። ልቤ መልካም ነገር ያፍልቅል በዜማዬ ስራ ልንገርል። የሚሰማኝ ሁሉ ያክብር ደግሞ ላውጣ ቀኔ ከንጋቴ ቀድሞ። ቀኝ ክንድ የፊት ብርሃን ነው እየመራ አስርቆ ሚያስኬደኝ። ከሚጠሉኝ ንጥቂያ ከለላዬ አንተ ኮነ ጎጆዬ የሆንከኝ። ልቤ መልካም ነገር ያፍልቅል በዜማዬ ስራ ልንገርል። የሚሰማኝ ሁሉ ያክብር ደግሞ ላውጣ ቀኔ ከንጋቴ ቀድሞ። ዜማዬ ቅኔ ምስጋናዬ ማልደምታስቀኝ የእድሜ ልክ ፈገግታዬ ምንም ሳይኖር ነገን ምታስመኘኝ። ዜማዬ ቅኔ ምስጋናዬ ማልደምታስቀኝ የእድሜ ልክ ፈገግታዬ ምንም ሳይኖር ነገን ምታስመኘኝ። አንተ ነህ ሁሉ ነገሬ ከፍታዬ መልኬና ክብሬ ደስታዬ ምልህ ሕይወቴ አቅሜነ ኃይል ጉልበቴ። አንተው ነህ ሁሉ ነገሬ ከፍታዬ መልኬና ክብሬ ደስታዬ ሁሉ ነገሬ አቅሜነ ኃይል ጉልበቴ። ሃሌሉያ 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 ሃሌሉያ። ጠርተ ያጸደከኝ ደግፈ ያቆምከኝ እረርተ ያዘመርከኝ አንተ ኮነህ
የትናንት ታሪኬን በሌላ ቀይረ ዘመኔን በበጎነት ሞልተው በመንፈሴ ሆነ ሰላም በስቶልኛ ጠርተያ ጸደከኝ ደግፈያ ቆንከኝ እረርተያ ዘመርከኝ አንተ ኮነህ የትናንት ታሪኬን በሌላ ቀይረ ዘመኔን በበጎነት ሞልተው በመንፈሴ ሆነ ሰላም በስቶልኛ ጠርተያ ጸደከኝ ደግፈያ ቆንከኝ እረርተያ ዘመርከኝ አንተ ኮነህ የትናንት ታሪኬ በሌላ ቀይረ ዘመኔን በበጎነት ሞልተው በመንፈሴ ሆነ ሰላም በስቶልኛል ምን ማወራዋለኝ ካነበብኩት በቀሪ ከፍቅሩ በቀሪ ከምክሩ በቀር እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄን ነው ስለ ጌታ ነገር ምን ማወራዋለኝ ካነበብኩት በቀሪ ከፍቅሩ በቀሪ ከምክሩ በቀር እንዴት እንደወጣ ያንን ክፉ ሰፈር የማውቀው ይሄን ነው ስለ ጌታ ነገር ሃሌሉያ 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 ተባረ ሰማያትን ያየርና መሰግንሃለ የጅን ስራ ያየርና መሰግንሃለ ምረትን ያየርና መሰግንሃለ ጤንነታችንን ያየርና መሰግንሃለ ሃሌሉያ ምረትን ያየን መስቀልን ያየን ፍቅርን ያየን ሃሌሉያ ኦ ሃሌሉያ ሃሌሉያ እስኪንገረኝ ሚያውካለ ስለሱ ጅማሬ እስኪንገረኝ ሚያውካለ ስለሱ ፍጻሜ እስኪንገረኝ ሚያውካለ ስላካይዱ እስኪንገረኝ ሚያውካለ አባቴ መንገዱ እስኪንገረኝ ሚያውካለ ስለሱ ጅማሬ እስኪንገረኝ ሚያውካለ ስለሱ ፍጻሜ እስኪንገረኝ ሚያውካለ ስላካይዱ እስኪንገረኝ ሚያውካለ እስኪንገረኝ እስኪንገረኝ ሚያውካለ ስለሱ ጅማሬ እስኪንገረኝ ሚያውካለ ስለሱ ፍጻሜ እስኪንገረኝ ሚያውካለ ስላካይዱ እስኪንገረኝ ሚያውካለ ከፍቅሩ በቀሪ ከምክሩ በቀር እንዴት እንደወጣው ያንን ክፉ ሰፈር የማቀው ይሄን ነው ስለ ጌታ ነገር ምን ማወራዋለኝ ካነበብኩት በቀሪ ከመስቀል በቀሪ ከፍቅር በቀር እንዴት እንደወጣው ያንን ክፉ ሰፈር የማቀው ይሄን ነው ስለ ጌታ ምን ማወራው ምን ማወራዋለኝ ካነበብኩት በቀሪ ከፍቅር በቀሪ ከምክር በቀር እንዴት እንደወጣው ያንን ክፉ ሰፈር የማቀው ይሄን ነው ስለ ጌታ እስኪንገረኝ እስኪንገረኝ ሚያውካለ ስለሱ ጅማሬ እስኪንገረኝ ሚያውካለ ስለሱ ፍጻሜ እስኪንገረኝ ሚያውካለ ስላካይዱ እስኪንገረኝ ሚያውካለ አባቴ መንገዱን እስኪናገር
እስኪናገር ሚያውካለ ስለሱ ጅማሬ እስኪናገር ሚያውካለ ስለሱ ፍጻሜ እስኪናገር ሚያውካለ ስላካይዱ እስኪናገር ሚያውካል ያባቴ መንገዱ ምን ሚወራለ ከመረቱ በቀሪ ከፍቅሩ በቀሪ ከመረቱ በቀር እንዴት እንደወጣው ያንን ክፉ ዘበር የማቀው ይሄነው ስለጌታ ነገር ምን ማወራዋለ ካነበብኩት በቀሪ ከፍቅሩ በቀሪ ከመከሩ በቀር እንዴት እንደወጣው ያንን ክፉ ዘበር የማቀው ይሄነው ስለ ጌታ ነገር ሃሌሉያ የተማረ ሰው ብዙ የተተወለ መተላለፋት ያትወትረሳችለ አንተም ቢያመሰግን ቢልስኮን በስከና አሳነሰብ እንጂ መቼ በሳና የተማረ ሰው እንደኔ የተተወለ መተላለፋት ያትወትረሳችለ አንተም ቢያመሰግን ቢልስኮን በስከና አሳነሰብ የተማረ ሰው የተማረ ሰው ብዙ የተተወለ መተላለፋት ያትወትረሳችለ አንተም ቢያመሰግን ቢልስኮን በስከና አሳነሰብ እንጂ መቼ በሳና የተማረ ሰው እንደኔ የተተወለ መተላለፋት ያትወትረሳችለ አንተም ቢያመሰግን ቢልስኮን በስከና አሳነሰብ እንጂ መቼ በሳና የበሳውን አንተ ምረት አይቼ የተትረፈረፈውን ዘጋን ገብሼ አንተን አለማምለክ ስንፍናው ነው ታዬ ይልቅስ መዘመር መቀኘት አሰየኝ ላመስግን ከፍ ላድርጌ ልቀኝልህ ልዘምርል የርኅራኄ አምላክ ነህ አይኖች አይተውሃል ከትናንቱ ይልቅ ልቀርብ ገቶኛል ላመስግን ከፍ ላድርጌ ልቀኝልህ ሁሌም ልስማህ የርኅራኄ አምላክ ነህ አይኖች አይተውሃል ከትናንቱ ይልቅ ልቀርብ ገዶኛል ላመስግን ከፍ ላድርጌ ልቀኝልህ ልዘምርል የርኅራኄ አምላክ ነህ አይኖች አይተውሃል ከትናንቱ ይልቅ የተማረ ሰው የተማረ ሰው ብዙ የተተወለት መተላለፋት ያትወትረሳችለ አንተም ቢያመሰግን ቢልስኮን በስከና አሳነሰብ እንጂ መቼ በሳና የተማረ ሰው ብዙ የተተወለ መተላለፋት ያትወትረሳችለ አንተም ቢያመሰግን ቢልስኮን በስከና አሳነሰብ እንጂ መቼ በሳና የበሳውን አንተ ምረት አይቼ የተትረፈረፈውን ዘጋን ገብሼ አንተን አለማምለክ ስንፍናው ነው ታዬ የለቀስ መዘመር መቀኘት አሰየኝ ላመስግን ከፍ ላድርጌ ልቀኝልህ ልዘምርል የርኅራኄ አምላክ ነህ አይኖች አይተውሃል ከትናንቱ ይልቅ ልቀርብ ገዶኛል ላመስግን ከፍ ላድርጌ ልቀኝልህ ሁሌም ልስማህ የርኅራኄ አምላክ ነህ አይኖች አይተውሃል ከትናንቱ ይልቅ ኧረ ምን ማወራው ምን ማወራው አለ ካነበብኩት በቀሪ ከፍቅር በቀሪ ከምክር በቀር እንዴት እንደወጣው ያንን ክፉ ዘፈር የማቀው ይሄነው ስለ ጌታ ነገር ምን ማወራው አለ ካነበብኩት በቀሪ ከፍቅሩ በቀሪ ከምክሩ በቀር እንዴት እንደወጣው ያንን ክፉ ዘፈር
የማቀው ይሄ ነው እስኪ ላመስግነ ላመስግነ ከፍ ላድርግ ልቀኝልህ ልዘምረለ የረህራይ አምላክ ነህ አይኖች አይተውሃል ከትናንቱ ይለ ልቀርብ ከቶኛል ላመስግነ ከፍ ላድርግ ልቀኝልህ ሁሌም ልስማህ የረህራይ አምላክ ነህ አይኖች አይተውሃል ከትናንቱ ይለ እስኪ አለባውስቴ አለባውስቴ ተባረክ መንፈስ ቅዱስ ሃሌሉያ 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 የሰው ልጆች አቅም መንፈስ ቅዱስ የሰው ልጆች መቆሚያ መንፈስ ቅዱስ ሃሌሉያ ድፍረታችን ቅንያችን ዝማሪያችን ለመንፈስ ቅዱስ ሃሌሉያ ተባረክ መንፈስ ቅዱስ ሃሌሉያ አንዴ ሆነ ጉዳይ ከኔ ጋር እስክጨርስ ድረስ አይደለም ለጊዜ ወደ አብስከምትመለስ ሁሌም ከኔ ጋር ነህ ሆነል ወዳጄ በውስጤ በላይ ከጎኔ ከደጄ አንዴ ሆነ ጉዳይ ከኔ ጋር እስክጨርስ ድረስ አይደለም ለጊዜ ወደ አብስከምትመለስ ሁሌም ከኔ ጋር ነህ ሆነል ወዳጄ በውስጤ በላይ ከጎኔ ከደጅ መጽናኛዬ ጓደኛዬ መቆሚያዬ አለኝታዬ ደጋፊዬ አለኝታዬ ሃሌሉያ የልቦን አይን አይኖች ባንተ አግኝቻለሁ ድፍርሱን ይወቴን በምክር አጥርተሃል ያላንተ እንደማልቆም ለቤየነው ቆይ እውር ነቀረ ማየት ጀምራለሁ የልቦን አይን አይኖች ባንተ አግኝቻለሁ ድፍርሱን ይወቴን በምክር አጥርተሃል ያላንተ እንደማልቆም ለበየነው ቆይ አለኝታዬ ደጋፊዬ
ደጋፊዬ ሃሌሉያ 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 አለ በውስጤ ሰላም በስቶልኛ አለ